يلي جنت كالموج كالي جنتا جن باندوكن اني كماما اوني بيت تلاغزجي وربيتي سمتا ليلاو كويا يدمو لامبا غستو وربيتو سيهيد مسكلن يامن غرلاي نگنا نيالن كيوم ورسو باتكي تامتي بيبلت تنتاوي دنگاي لاي يتكمتا بوزني قرمسا يتراننا انت እሱን ትችለዋለህ ይለናል እኔ ወደ ባለ ላምባው ልጅ ያየው ከነካኝ አለቀው አላለው ባለ ላምባው ተመሳሳይ መልስ ይሰጣል ከነካኝ አለቀው የሚለውን ሰላማዊነትን እና አይበገሬነትን እንዲሁም ፍትሃዊነትን አስተባብሮ ያያዘ አባባል በልጅነታችን ማን እንዳቀበለና አላውቅም ጎረምሳው በዚያ አባባል ረክቶ አያሰናብተንም ነገር ቆስቆስ ሆይ አፋጠጠናል ዘመዶቼ ሰርግ ላይ ሲሉ እንደሰማሁት አረንዛው ዳሞቴ በየፎክርና የጠላ ማንቆርቆሪያውን አስቀምጣለሁ ባለላምባው ልጅ ጀሪካኑን ማስቀመጥ አይተበቀበትም ከሳሎን ተነስቶ መኝታ ቤቱ እስኪደርስ ድረስ በሩም ግድግዳውም እየገጨው ያደገ የላምባ ሰፈር ልጅ ነው በቴስታ መጣይ ማለት ጉዳቴን ማቃለል ይሆንብኛል ጭንቅሎን እንደ መርግ ደጋግሞ ጣለብኝ ማለት ይሻላል ከሰዓታት በኋላ አይጠመጎጥ ቀምሶ የትወው ቀይስር መስዬ ቤት ስመጣ እናቴ ተመጣ ወደ ቤት መጣ አይደል ትለኛለች አይ ሳልሰናበትሽ መሸፈቱ ከብሎይ ነው እንጂ በዛው ጫካ ለገባ ነበር እንድላት ነበር ይፈልገችው በዚህ ምድር ለማብሸቅ የማይመች ባህር ያላቸው ፍጡራን የታደሉ ናቸው ልክ በጉርምስና ዘመኔ እንደማቀው እንደ ፈንቴ ፈንቴ ሰፈራችን ልጅ ነበር አንድ ቀን ረፋር ላይ ከተማችን ውስጥ በታወቀ ቡና ቤት በረንዳ ላይ የትምርት ቤት ዩኒፎርም የለበሰች ቆንጆ ኮረዳ ልጅ ጋር ቁጭ ብሏል ከፊታቸው ሁለት ንብ የሚዞራቸው የተጀመሩ የኮካኮላ ጠርሙሶች ይታያሉ ተግባሩ የሚባለው የሰፈራችን ነገረኛ ልጅ በዚያ ሲያልፍ ፈንቴን ከኮረዳይቱ ጋር ሲያየው ተናደደ እድል እንዲናት ላንዱ ዴቱን ለሌላው ንዴቱን ተሰጠዋለች ፈንቴ ብሎ ተጣራ ተግባሩ አቤት ትናንት መኩሪያ በቆላሽ መልስ ያሯሩጥህ ለምን ነሸሸው አለና ፈገግ ብሎ ልጅቱን አያት የቱ መኩሪያ አለ ፈንቴ መኩሪያ የጋሽ ተጫነልሽ የትኛው ጋሽ ተጫነ ያልገባህ መስላት ታድርቀኝ መኩሪያ ተጫነ አወቁት እና እሱ የት ላይ ነው ያባረረኝ ሙስጠፋ ጮርናቄ ቤት አጠገብ የቱ ሙስጠፋ ፈንቴ ቀጠለ አታምታታ መኩሪያ ለምንድን ነው ሲያባረር ሄሮጥኸው ዥል ለምን ይመስልሃል ሙሉ አካሌን ይዤ ወደ ቤቴ ለመግባት ስለፈለግኩ ነዋ ለመጀመሪያ ጊዜ ሲኒማ የገባሁት 11ኛ ክፍል ሳለሁ ይመስለኛል እሁድ ቀን ደብረ ማርቆስ ውስጥ ነው ብቸኛው ሲኒማ ቤት ተከፍቶ ከ15 የማንበልጥ ሰዎች ታደመናል ፊልሙን በቴክኒክ የሚቆጣጠረው ሰውዬ የጤና እህል ማለት የክል ገጥሞት አልመጣም ስለዚህ የሲኒማ ቤቱ ዘበኛ ጋሽ ተባረክ ሰውየውን ተክተው ለመስራት ወሰኑ ትዝ እንደሚለኝ ከሆነ በጊዜው የነበረው የፊልም ፕሮጀክተር ከገጠር ወፍጮ ጋር በጣም ይመሳሰላል ከዚያ ውስጥ የባውዛ መብራት የሚመስል ነገር እንደ ዛሃ እየተመዘዘ ይወጣና ግድግዳው ላይ ተአምር ይሰራል ያን ቀን ጋሽ ተባረክ ያለሙያቸው ያልሆነ ነገር ሲነካኩ ምን የመሰለውን የህንድ ፊልም ባፍጢሙ ዘቅዘቀው ማሳየት ጀመሩ እና አሚታብ እነ ኩማር እግራቸው ወደ ጣራው ተሰቅሎ አናታቸው ወደ ምድር ተዘቅዝቆ ግድግዳው ላይ ውር ውር ይላሉ ታዳሚው የዛሬው ፊልም ደግሞ ከአቀራረቡ ጀምሮ ለየት ያለ ነው ብሎ በጽሞና መከታተሉን ቀጠለ እኔ የሆነ ችግር እንዳለ ለመረዳት ጊዜ አልፈጀብኝም እልል ያልሁ አይን አፋር ስለነበሩ ደፍሬ ለመናገር ግን አልቻልኩም ቢቸግረኝ አጠገቤ ያለውን አብሮ አደጌን አንተነህ ይግዛውን በክርኔ ጉስም አደረኩትና አረባማይቱ ይህን ነገር አንድ እንዲሉት ነገራቸው ብዬ አንሾካሾኩ አንተነህ በታላቅ ድምፅ ጋሽ ተባረክ ብሎ ተጣራ ምን አባ ሆንክ አሉ ጋሽ ተባረክ ትንሽ ድምፅ ይጨምሩበት ድምፅ ይጎለዋል ቆይቶ
زمن عالفو زمن متو يوانا سنبت لاي عدي سابا ينبرستو استودا ميگنيو ميوزيوم كبالنجر ايگار غرالو عصقو بنيو دبرتيو بنياتشو شماغليناتشو عندون طورن ناغاشا يتسكالبت يگرگدا معازن تدقفو سيانگولا جو واغنيناتشو كازيا كوليتا چونيزن اسكسناتشو سننابقا گوبنيتو تجمرا يه ينگوزو عالگانو عالون يتن يو نگوز እሱን እንግዲህ እርግጠኛ አይደለሁም የወርድና የቁመቱን ሰብስብ ማለት በማየት ግን የቀዳማዊ ኃይለ ሥላሴ መሆኑን መገመት ይቻላል ሲሉ መለሱ ከጥቂት ቆይታ በኋላ አንዱ ክፍል ውስጥ ደርሰናል እስቲ ስለዚህ ወንበር እንገሩን አላቸው ባለንጀሪ ይሄ ወንበርማ እንግዲህ እንደምታውት አራት እግር አለው ሙሉ በሙሉ ከንጹህ ቀርቀሃ የተሰራ ነው አስጎብኛችን ስለወንበሩ በረጃጅም ሳህሎች የታጀበ የ40 ደቂቃ ገለጻ አደረጉልን ምን ያህል እድሜ ያስቆጥሯል ስላቸው ወንበሩ ከተገዛልኝ ሳምንት አልሞላው አስጎብኝቼ ሲደክመኝ አረፍልበታለሁ